አግፋራ ሙናፊቆች ድብቁ የማንነት ጭንብል ሲገለጥ ክፍል አራት በአህመድ ዲን ጀበል። ታዊ ትንሹን ይፋቅ ይህ የኒፋቅ አይነት በስያሜ ደረጃ ትንሹ ቢሰኝም በራሱ ከተላላቅ ወንጀሎች ውስጥ የሚመደብ ነው። ይህን የኒፋቅ አይነት የሚፈጽመው ግለሰብ ከጅምሩ ሙስሊም ነው። መልካም ተግባራትን በግልጽ ይፈጽም ይታያል። ሰዎች እርሱን በማያዩበት ጊዜ ግን በድብቅ እኩይ ተግባራትን ይፈጽማል። አድራጎቱ ሰዎች አዩኝ አላዩኝ በሚል አቋሙ ላይ የተመሰረተ ነው። የዚህኛው የኒፋቅ መገለጫዎች በሰዎች ዘንድ የተለመዱና በአብዛኛውም ጊዜ ተራና ቀላል ተደርገው የሚወሰዱ ናቸው። የኒፋቅ አጀማመሩም ቀስ በቀስ ነው። በመጀመሪያ በግለሰቡ ላይ አንዲት የሙናፊቅ ባህሪ ትንጸባረቅበታለች። ባህሪዋን ቀለል አድርጎ በመመልከት ሳይተዋት ወይም ሳይርቃት መፈጸሙን ይቀጥላል። ቀጥሎም ሌላ መጥፎ ባህሪ ያክላል። ችግሮቹ እየጨመሩ ሄደው የሙናፊቅ ባህሪያቱ እርሱ ዘንድ 3 ታዲያም 4 ሲደርሱ ግለሰቡ የለየለት ሙናፊቅ ይሆናል። ይህንኑ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን عبد الله ابن عمرو ابن العاص رضي الله استلالفوا لنا عرات بحاريات يارلو بتسو يلي يلت منافق هنال كنزيه بحاريات عندون قوى يارلو بتسو اسكال توات درس عندوان يمنافق انت بحاري تشكموال منافق ستا مني كدال سنة كريو عشال قالي قباولي افرسال ሲሟገት በሐሰት ይከራከራል ከሐቅ ይሸሻል። ቡኻሪና ሙስሊም ዘግበውታል። ከዚህ ሐዲስ እንደምንረዳው የተጠቀሱት ባህሪያት አራቱም ድርጊታዊ ናቸው። ግለሰቡ የሚተገብራቸውና ሐሳቡን በተግባርም የሚገልጻቸው ናቸው። ለዚህም ነው ይህኛው የኒፋቅ አይነት ድርጊታዊ ኒፋቅ የተሰኘው። በዚህኛው የኒፋቅ አይነት ውስጥ የተዘፈቀ ግለሰብ በእርሱ ላይ የሙናፊቅነት መገለጫዎቹ እየጨመሩ በሄዱ ቁጥር ከእምነቱ እየራቀ ይሄዳል፣ ወደ ክህደት ደግሞ ይቃረባል። ቀጥሎም ግለሰቡ በሚፈጽማቸው ድርጊቶቹና በሚያሳያቸው ባህሪያቱ በእምነትና ክህደት መካከል ይዋልላል። ከአማኞችም ከካህዲያንም ሳይሆን መሐል ሰፋሪ ሆኖ ሶስተኛ የመናፍቃን ጎራ አባል ይሆናል። እዚህ ደረጃ ላይ የደረሱት መናፍቃን ሙስሊም ነን ቢሉም እንኳ አላህ ሱብሃነሁ ወተዓላ የሚቆጥራቸው ከመናፍቃን ጎራ ነው። ስለነዚህ አካላት አላህ ሱብሃነሁ ወተዓላ እንዲህ ብሏል፣ በሁለቱ በእምነትና በክህደት መካከል ይዋልላሉ፣ የዚህኛውም የዚያኛውም ወገኖች አይደሉም። ሱረቱ ኒሳ ቁጥር 143። ይህ ትንሹ ድርጊታዊ ኒፋቅ ግለሰቡ በጊዜ ካልተጸጸተና ራሱን ከዚህ ድርጊት ካላጸዳ በስተቀር ወደ ትልቁ እምነታዊ ኒፋቅ አሊያም ወደ ክህደት ሊያድግ ይችላል። አንዳንዴ ከሚናገሩትና ከሚፈጽሙት ድርጊት የተነሳ ለክህደት ይቀርባሉ። አላሁ ሱብሓነሁ ወተዓላ በዚህ ደረጃ ላይ ስለሚገኙ ሙናፊቆች ለአብነትም እንዲህ ብሏል፣ እነርሱ መናፍቃን ኑ በአላህ መንገድ ተዋጉ፣ ወይም ቢያንስ ሀገራችሁን ከጠላት ጥቃት ተከላከሉ በተባሉ ጊዜ ውጊያ መኖሩን ብናውቅ ኖሮ በእርግጥም እንከተላችሁ ነበር አሉ። እነርሱ ያን ጊዜ ከእምነት ይልቅ ለክህደት የቀረቡ ነበሩ። ልቦቻቸው ውስጥ የሌለውን ባፋቸው ተናገሩ። አላህ
ልባቸው ውስጥ የተደበቁትን ምስጢር ከማንም ይበልጥ አዋቂ ነው። ሱረቱል ኢምራን ቁጥር 167። በዚህ ሁኔታ በእምነትና ክህደት መካከለ እየዋለለ ያለ ሙናፊቅ አላህን ከሚያስቆጣበት ደረጃ ሲደርስ አዲያም ከእምነታዊ ንፋቅ መገለጫዎች ውስጥ አንዱን ሲፈጽም በከሃዲነት ሊፈረጅ ይችላል። ግለሰቡ ሙስሊም ነኝ ብሎ ራሱን እየቆጠረ አላህ ዘንድ ግን በከሃዲነት ተፈርጇል። ለዚህ ሽግግር ያበቃው አላህን ያስቆጣው ጸረ ኢስላም አቋሙ፣ ንግግሩ ወይም ተግባሩ ሊሆን ይችላል። አላህን ሱብሃነሁ ወተዓላ የሚያስቆጣ ክፉና ጸረ ኢስላም ንግግር በመናገር ለዚህ ስለበቁት ሰዎች ቁርአን እንዲህ ይገልጻል። ክፉ ነገር እንዳልተናገሩ ታምኑላቸው ዘንድ በአላህ ይምላሉ፣ ግና ለክህደት የሚያበቃን ቃል ተናግረዋል፣ እናም ኢስላምን ከተቀበሉ በኋላ ክደዋል። ሱረቱ ተውባ ቁጥር 74። ሰይጣናዊ ጎዳናን እየተከተሉ ከእምነት ቀስ በቀስ አፈገፈጉ፣ በመጨረሻ ለክህደት በቁ። ሰይጣንም ተግባራቸውን መልካም አድርጎ አሳያቸው፣ ለውድቀት ማበቃቸው። ይህንኑ አላሁ ሱብሓነሁ ወተዓላ እንዲህ በማለት ይገልጻል። እነዚያ ቀኑ ጎዳና ግልጽ ከሆነላቸው በኋላ ወደ ኋላ ያፈገፈጉትን ሰይጣን እኩይ መግባራትን መልካም አድርጎ አሳይቷቸዋል። በማይጨበጡ ተስፋዎችም ሸንግሏቸዋል። ሱረቱል ሙሐመድ ቁጥር 25። ቀስ በቀስ እምነታቸውን በክህደት ለወጡ፣ ለኪሳራም ተዳረጉ። ይህንኑ አላሁ ሱብሓነሁ ወተዓላ እንዲህ ይገልጿል። እነዚያ ጥመትን በቅንነት የሸመቱ ክህደትን በእምነት የለወጡ ናቸው። ንግዳቸው ትርፋም አልሆነችም፣ ቅኑን ጎዳናም አልያዙም። ሱረቱል በቀራ ቁጥር 16። ኒፋቅና የልቦና በሽታ ተሰሰስ። መናፍቃን እምነታቸው በኒፋቅ በሽታ የተጠቃ ነው። በልቦናዎቻቸው ውስጥ ንጹህ እምነት የለም፣ ልቦናቸው በበሽታ የተሞላ ነው። አላሁ ሱብሓነሁ ወተዓላ ይህንኑ ሲገልጽ በልቦናቸው ውስጥ በሽታ አለ። ሱረቱል በቀራ ቁጥር 10። እንደ ሶሐባዎችና ታቢዒዎች ገለጻ ይህ በሽታ አካላዊ በሽታ ሳይሆን የጥርጣሬና የይውልኝ የልብ በሽታ ነው። ትልቁ እምነታዊ ኒፋቅ ያለባቸው ሰዎች በልቦናዎቻቸው ውስጥ ያለው የጥርጣሬ በሽታ ነው። ለዚህም ነው በኢስላምና በኢማን መሰረቶች ላይ በሙሉ አሊያም በከፊል ከልብ የማያምኑት፣ ሁሌም እንደ ተጠራጠሩ ናቸው። ትንሹ ተግባራዊ የኒፋቅ አይነት ያለባቸው ሰዎች ደግሞ በልቦናዎቻቸው የይውልኝ በሽታ አለ። ስለሆነም ሰዎች በሚያዩዋቸው ጊዜ መልካም ተግባራትን ይሰራሉ፣ ሰዎች በማያዩዋቸው ጊዜ ደግሞ እየተደበቁ እኩይ ተግባራትን ይፈጽማሉ። የሁለቱም አይነት ኒፋቅ ባለቤቶች ባህሪያቸውና ተግባራቸው በልቦናዎቻቸው ካሳደሩት እምነት ጋር ቀጥተኛ ግንኙነት አለው። ውጫዊ ድርጊቶቻቸው የውስጣቸው ነጸብራቅ ነው። ለዚህም ነው አላሁ ሱብሓነሁ ወተዓላ የሰዎችን ልቦናና ተግባር እንጂ አካላትን አሊያም ንብረታቸውን የማይመለከተው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አላህ ወደ አካላችሁ ሆነ ንብረታችሁ አይመለከትም፣ የሚመለከተው ወደ ልቦናዎቻችሁና ወደ ተግባሮቻችሁ ነው። ሙስሊም ዘግበውታል። አላህ የሚፈልገው የሰዎች ልቦና ከጥርጣሬ ከይዩልኝና ከሌሎች በሽታዎች ተጠብቆ ለአላህ ብቻ እንዲሆን ነው።
ምክንያቱም የሰውጭን ሙሉ ማንነት የምትወስነው ልብ ነችና። ስለሆነም በሰውጭ ልቦና ውስጥ ያልተበከለ ንጹህ እምነት ሊኖር ይገባል። ልቦና ከተስተካከለችም አካል ሁሉ የተገራና የተስተካከለ ይሆናልና። ልብ የተበከለች እንደሆነ ግን ሙሉ አካልም ይበከላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንኑ እንዲህ በማለት መግለጻቸውን ኑዕማን ኢብኑ በሽር ረዲየላሁ ዐንሁ አስተላልፈዋል። አዋጅ አካል ውስጥ ቁራጭ ስጋ አለች። እርሷ ስትስተካከል መላ አካል ይስተካከላል። እርሷ ስትበከል ደግሞ መላ አካል ይበከላል። አዋጅ ይህች ቁራጭ ስጋ ልበለች። ቡኻሪና ሙስሊም ዘግበውታል። ለዚህም ነው እንግዲህ ልብ በሰው ልጅ ህይወት ውስጥ ወሳኝ ሚና አላት የሚባለው። አንድ ሰው አንድን ድርጊት ሲፈጽም የተግባሩ ተቀባይነትና ደረጃ በልቦናው ያሳደረው እምነትና ሐሳቢን ይወስናል። ተግባሩን የፈጸመው ለምንና ለማን ብሎ ነው የሚለው ምክንያትም ይታያል። በእውነት ለአላሁ ሱብሓነሁ ወተዓላ ሲል ፈጽሞት ከሆነ ተቀባይነት ሲኖረው፣ ከዚህ ውጭ ከሆነ ግን ውድቅ ይደረግበታል። ይህ ማለት ስራው ተቀባይነት እንዳለውና እንደሌለው ለመወሰን በልቦናው ያሳደረው ሐሳብ ወይም ንያ ይታያል ማለት ነው። ይህንኑ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ሰምተው እንዲህ በማለት አስተላልፈዋል። ስራ የሚለካው በውስጥ በሚቋጠር ሐሳብ ወይም ንያ ነው። ማንኛውም ሰው ያሰበውን ያገኛል። ስደቱ ወደ አላህና ወደ መልእክተኛው የሆነ ሰው ስደቱ ወደ አላህና መልእክተኛው ነው። የስደቱ ግብ ዓለማዊ ጥቅም ወይም ዱንያን ለማግኘት ወይም አንዲትን ሴት ለማግባት ከሆነ ስደቱ ለተሰደደበት ዓላማ ነው። ቡኻሪና ሙስሊም ዘግበውታል። አንድ ግለሰብ መልካም ተግባራትን ሲፈጽም የሚኖረው ዓላማ የሥራውን ዕጣ ፈንታ ከመወሰኑም በተጨማሪ የግለሰቡን የኢማን ወይም የእምነት ደረጃን ያሳያል። የቋጠረውና ይዞ የተነሳው ሐሳብ ወይም ንያ እና ተግባሩ ቀጥተኛ ግንኙነት አላቸው። ለዚህም ነው የልብ በሽታና በግለሰቡ ላይ የሚንጸባረቀው ባህሪ ተያያዥ የሆኑት። አንድ ግለሰብ ልቦናው በኒፋቅ ሲጠቃ የበሽታ መገለጫዎቹ በተግባሩ ላይ ይታያሉ። ልቦናው ንጹህና ጤነኛ ከሆነችም እርሷኑ ተከትሎ ግለሰቡ የዚያ መገለጫ የሆኑ መልካም ተግባራትን ይፈጽማል። ስለሆነም ልቦና የአካል ሞተር ነች ማለት እንችላለን። የሥራ ተቀባይነትንና ደረጃ የሚወስነው ንያ ወይም ዓላማ ማዕከልም የሆነችው ልቦና ናት። ስለሆነም ልቦናን ከኒፋቅ በሽታ መጠበቅ ግድ ይላል። ምክንያቱም አላሁ ሱብሓነሁ ወተዓላ በአጽንኦት ከሰው ልጅ የሚመለከተው ልቦናንና በእርሷ ውስጥ ያሳደረውን ንያ ነውና። ይህንኑ ፉዳይል የተባሉ ታቢዕይ ረሂመሁላህ ሲገልጹ አላህ ከአንተ የሚፈልገው ንያህን ነው። እናም ንያህ ለአላህ ብቻ ከሆነ ኢኽላስ ይባላል። ከዚህ ሌላ ከሆነ ግን የይውልኝ ኒፋቅና ሌላም ይባላል ብለዋል። የግለሰቡ ውጫዊ ባህሪያት የልቦናውን ደረጃ እንደሚጠቁሙት ሁሉ ግለሰቡ የሚፈጽማቸው ኃጢአቶችም በተራቸው ልቦናው ላይ የራሳቸውን አሻራ ያሳርፋሉ። ኃጢአትን በፈጸመ ቁጥር የግለሰቡ ልቦና ውስጥ ልቦና በበሽታ እየተጠቃ ይሄዳል። ኃጢአቶቹ በልቦናው ላይ ጥቁር ነጥቦችን እያሳረፉ ይሄዳሉ። አንድ ሙናፊቅ የሆነ ግለሰብም የኒፋቅ ተግባራትን ሲፈጽም እንደሌላው ወንጀል ሁሉ ልቦናው ላይ ጥቁር ጽልመት ያርፋል። ተጸጽቶ ኃጢአቱን ካቆመና ከአላህ ምሕረትን ከለመነ ጥቁሩ ነጥብ ከልቦናው ላይ ይነሳል። በኃጢአቱ ከቀጠለ ግን በዚሁ ምክንያት በልቡ ላይ የፈጠረው ጽልመት እየጨመረ ሄዶ ልቡን ሙሉ በሙሉ እስከ መሸፈን ይደርሳል።
الله سبحانه وتعالى يهننو انديه بمالتي قلتال يفتصموت ينبرو هاتيات ربناو تاجو شفناجو سورة المطففين قدر حسارات يا الله ملك تنيا صلى الله عليه وسلم بهاديساتجو انديه بمالت مبراراتاجو أبو هريرة رضي الله عنه استلال فوال عندي الله باريا عندي تهاتيات نسيسارا بلبولاي عندي تتقر نتب يسافرال يا سو هاتيات مسرات هناك أمنا الله نمهرت كتمات أنو كزيا لبونك هاتقورو تقر نتب لمن تاتي شلال نقرقنا هاتياتون كدقاق قما يه تقر نتب لبون بمروس كشفنو درسي متال يه الله بقرآن است أران بمالتي تقرونو يفت سموت ينبرو هاتيات لبونا وچاتشون شفناتشو سورة المطففين قطرح سارات ترمزي زق بقتال لكن دليلو هاتيات هلو ينفاق تكبرم بمنافقو قلسب لبونا لاي تقور سلمتي جمرال بدرجتو جم مكنيات الله يلبونا بشتان يدقد دقبتال بزيهم يتنسى كدمو بنبرو بشتالي ليلا بشتان الله جمرا باتشو يهننو الله سبحانه وتعالى ديبا مالت قلصو تال لبونا جوست بشتال الله بشتان جمرا باتشو سورة البقرة قدر حسر منافق عنو بفتزمو عجو ينفاق تكبارات لبونا جو ركسا الله مسألة قد أباتشو يبلد ركسة جمّر الله جو يهننو بقرآن انديه تقسوال قناع لنزيا لبو تشاتشو استقشتا لات لباتشو وغنوش كركسة تاتشو لاي ركسة جمّر الله جو سورة التوبة قدر أندمت وحيامست بالمت ستاتشو نا نسها بالمك باتاتشو ركستو أي جمّر سيهيد الله يمنافق عنو لبونا يشق باتشوال كزيابو حلام اونت مردات النا ود اونت ممرس ميسانا جوال يراسات جون سميت مكتري قتلالو الله سبحانه وتعالى سلن نيه منافق عنو سيقل تنديه بلوال ان رسو الله لبوچا جون يشق باتشونا سميتو چا جونم يتكتلونا جو سورة محمد قدر أسرى ستست عند أخطاء بذيه مئراف سر سلنفاق من النتنا تاريكاوي الجمامر يمنافقو جن عدق جانت ينفاق عينتو جننا نفاق كلبونا بشتاقار يالو انتسسر تملكتنال بدعم بتكتو بيهونم ينفاق عننا يمنافقو جن عدق جانت تغنزبنال بقد دايم مئرافو جيبلت اند من الردو ጉዳዩ እጅግ አደገኛ ነው ለዚህም ነው እስላም ከፍተኛ ትኩረት በመስጠት ስለኒፋቅና ሙናፊቆች በስፋት የዳሰሰው ከአጠቃላዩ 114 የቁርአን ምዕራፎች ውስጥ 30 ያክሉ ኒፋቅ በተከሰተበት በመዲናው የዳዕዋ ምዕራፍ ይወረዱ ናቸው ከነኚህም ውስጥ የኒፋቅና ሙናፊቆች ጉዳይ በ17ቱ ምዕራፎች ውስጥ ከዘጠና ስምንት በላይ በሆኑ አንቀጾች ውስጥ ተጠቅሷል። ነቢዩም ሰለላሁ ዐለይሂ ወሰለም በበርካታ ሐዲሳዊ አስተምህሮቶቻቸው በስፋት ዳሰውታል። ታዲያ አጀንዳው እንዴት በህዝብ ሙስሊሙ ጭራሽ ሊረሳና ትኩረት ሊነፈገው ቻለ? በኡማው ላይ ለደረሱት ጥቃቶች ምክንያቱ ይህ ይሆን? በቀጣዩ ምዕራፍ ደግሞ ስለ መናፍቃን ባህሪያት እንመለከታለን። ያንዳንዳችን ሌሎችን ሳይሆን ራሳችንን ከምናደምጠው አንጻር እንድንቃኝ ጥሪን አስተላልፋለሁ። በመጀመሪያ ራስን ማዳን ይቀድማልና የበቃና ሙካሳ ሰዎችን ለማቅናት በኢማን ለማነጽ አምላካችን አላህ አወረደው ተግሳጽ በበቀራ ምዕራፍ አማኞችን ሲገልጽ በርሱ የካዱትን በመጨረሻው ቀን በሁለት አንቀጾች መጥኖ ሲነግረን የውስጥ አርበኞችን ሙናፊቆችን ግን በ13 አንቀጽ ዘርዝሮ አንቀጽ
የሙናፊق ነገር አይበስቶ የተወሳው ቁርአንን ስናነብ በፈጽሞ ላንረሳው ከቁይ ስራቸው እንድንጠበቅ ነው ከኒፋቅ አደጋ እንድንረቅ ነው ታላቁ ሷሃባ ሁዘይፈተ ልየማን ሚስጥርን ጠባቂው የነቢ ባለሟል ሲገልጸው ኒፋቅን እንዲህም ብሎናል ሙስሊም ነኝ እያሉ በመላስ መናገር የተለዩ ሆኖ መገኘት በተግባር አምነና እያሉ በእስልምና ሽፋን ወጀንበረ ፈጣሪ አሉ መናፍቃን መስለው የሚገኙ ስራቸው ለታይታ መግባረ ብልሹ ምላሳቸው መንታ ልባቸው ጨቅየቷል በኒፋቅ በሽታ ክፉ ደዌ ናቸው የኢስላም ነቀርሳ የወቋቸው ሰዎች ሴራቸው ይወሳ እነርሱን ስናስብ ነፍሳችንን አንርሳ ውስጣችንን እንመርመር ይብቃና ሙቀሳ ገጣሚ ሰይድ ኢብራሂም ከጎንደር ዩኒቨርሲቲ ይቀጥላል።